ከዛ በፊት ይሄንን ስራ በጣም ጥሩ አድርጎ ያጨበረን ለዝግጅቱ ውበት ድምቀት እየሰጠ ያለው የታላቁ ከኛኒ የፍሬው ኃይሉ ልጅ ዳዊት ፍሬው አመስግኑልን ባካችሁ። ጉድ የሚል አልበም በ1998 ዓመተ ምህረት ስዊድን ስቶክሆልም ያሉ ሙዚቀኞች ባዘጋጁት ስራ ላይ መሪ ድምፃዊው ዣንሲ ሄኖክ ነው። ለዛ ላይ ሁለት ግሩም ስራዎች አሉት። አርቢስ የአልበሙ መጠሪያ የምታውቁትን ጉድ የተሰኘውን ነው። ሙዚቃዋን ከስር ማስኬድ ከቻለን አዶኒስ በአዋቂዎቹ ስራም ላይ በርካታ የግጥም ስራዎችን እያዘጋጀ ለማንበብ እድሉ አግኝቼ ነበረ። ግን በህዝብ ዘንድ የደረሰው እኔ እስከማውቀው ድረስ የዣንሲ ሄኖክ ሁለቱ ስራዎች ናቸው። እዚህ ውስጥ ያለውን ሀሳብ ተንተርሶ አዶኒስን ከገጣሚ እይታ አንጻር የፎክሎር መምህሩ ዶክተር ገዛሀኝ ጸጋው በተወሰነ ደረጃ ስራዎቹን መሰረት አድርጎ አዶኒስን እንዲያስብልን በጣም በታላቅ አክብሮት ወደ መድረክ ጋብዘዋል። የላሊበላው ታምር የአክሱም ጥበብ ንጹህ ጥምር የጽዮን የዘጌ ምድር ዓለም ያልፈታው ውድ ሚስጥር ባለቤት እንዳለው ሁሉ ዛሬ ከትንት ገራቱና ዛብ ላይ ነው ጅምት ነው ተደፍረህ እንደማታውቅ መሆንህን ነገራቸው። ማተብህ ጥንካሬው ፈረስ ያስራል በላቸው። ዶክተር ገዛኝ ጸጋው ዜማ ፍቅር፣ ዜማ ህይወት፣ ዜማ ጸሎት በሆነበት የቅኝት አልፋ መሰረት ያሬ በተፈጠረበት የተፈጠርኩት ወንድም የአገር ሰው ለሙዚቃ ጆሮ አለው ብዬ ስባል ከጉድ ሌላ ምን ይባላል? ሃይማኖት አለ ወይ ስባል ከጉድ ሌላ ምን ይባላል? ቢኒ ያቀረበው ላይ ደግሞ አሁንም የምታሰፉባቸው የጥበብ ስር መሰረት መሆን ክን ንገራቸው የዓለም ስልጣኔ ፈርጥ የአባይ ልጅ ነኝ በላቸው። ተደፍረህ እንደማታውቅ መሆንህን ንገራቸው። ማተብህ ጥንካሬው ፈረስ ያስራል በላቸው። አሁን እኔ ወደዚህ መድረክ የወጣሁት አንድ ቁጭቴን ለመናገር እና በዚሁ አጋጣሚ ላይ ስለተቆጩ አንዳንድ ነገሮችን ብዬ ወንበር ለመውረድ ነው። አዶኒስ አድነው ወንድይራድ የተከበረ የዘፈን ግጥም ደራሲ መሆኑን በተለያየ አቅጣጫ ማሳየት ይቻላል። እዚህ ላይ ከወጡት ዘፈኖቹ ቢያንስ ሁለት ዘፈኖች አሉት። ይሄ በአማርኛ የግጥም ስርዓት ለዛን ጠንቅቆ ያወቀ የዘፈን ግጥም ደራሲ መሆኑን ጉድ አስብሎናል። ለጉድ የሚለው የዘፈን መዝሙር ላይ ማለት ነው። አዶኒስ እንግዲህ የዘፈን ግጥም ደራሲ ብቻ አይደለም፣ ሌሎቹን ስራዎች በደንብ ስለሚታወቁ በዛ ላይ ጊዜ መጨረስ አልቻልም።
ግን ያድርሚስ ገጣሚነት ያወቁበት አጋጣሚ ላይ አዶኒስ ከዚህ ዓለም በሞት ከተለየ በኋላ የዛሬ ዓመት አካባቢ ወዳጄ ደራሲና ገጣሚ ወሰን ሰገድ እሱ ነው ያስተዋወቀኝ ቡድ የሚለው ግጥም እና ግጥሙን ሳየው ተገረምኩ። አሉ እኔም ቡድ ማለት አዶኒስ የምናውቀው በሌላ በተውኔቱ በድራማዎቹ በእነዚያ ስራዎች ላይ ነው የምናውቀው እና በሾርት ስቶሪ ጽሁፎች ፖፕሌሽን ሚዲያ ላይ የታተሙት ፕሮፌሰር እስከ ህይወት ፍጻሜ ያረሰው አሁን እዛ ላይ ሄዳችሁ ልታነቡ ትችላላችሁ። የተካነ የዝርጉም ደራሲ የተሰጠ የተቀባ ምርጥ ደራሲ ገጣሚነቱን እስከ አምና ድረስ አላውቅም እና እንዲህ አይነት አንዳንድ ጊዜ በጣም የምትወዱት ለመንፈሳችሁ ቅርብ የሆነ የምታደምቁት ሰው ሂዶ መናገር ሳይቻል አድናቆትን መግለጽ ሳይቻል ስታጡት ልብ ይሰማል እና በጣም ሲሰማኝ ከወዳጁ እና ከትምህርት ቤት ጓደኛው ከደራሲ አርክቴክት ሚካኤል ሽፈራው ጋራ ቀጥሬ አዶኒስ ካረፈ በኋላ ስለ አዶኒስ እንደገና ወግ ጀመሩ። ስለ አዶኒስ ብዙ ነገር ለመረዳት ሞከሩ። በተለይ በዚህ በገጣሚነቱና በቃ አጠቃላይ ያለው መንፈስ ማለት አገኘዋለሁ። አይቸው ቁጭ ብዬ በትምህርት ዓለም ላይ ተይዤ ነበርና የቆየሁት አግኝቼው አድናቆቴን ነግሬው አሁ ምለው ሰው አዲስ አድማስ ላይ እኔም ስጽፍ እሱም እነ የአና ማስታወሻ ሲተርም እነ ገመና ድራማ ያን ያለ በናኝበት ዘመን በቅርበት በአካል አንድ ቀን አይቼዋለሁ። ግን በቃ ደፍራችሁ ሄዳችሁ አታናግሩት አላናገርኩትም ነበርና አሁን ሲሞት ግን ያው ይሰማችኋል። እና አዶኒስ የተከበረ ገጣሚነቱ የሚገጥምበትን ቋንቋ በተረኝ የአማርኛ አገጣጠም ለዛ ጠጥቆ የተረዳ የስንኞች የምት ማለት ግን የቤት አመታት የልኬት አጠና በወቡ የተገነዘበ ምርጥ ገጣሚ መሆኑ በ1990ዎቹ የ1990ዎቹ ሙዚቀኛ የዛን ዘመን ሙዚቀኛ የሆነው የጃን ሄኖክ ስዩም ለእሱ የሰጣቸው ሁለት ዜማዎቹ ናቸው። አሁን ቅድም ላይ ጊዜ የቀረቡት ጉድና ተስፋ የሚሉትን የዘፈን ግጥሞችን በማየት ብቻ የገጣሚነቱን የገጣሚ ልኬታ የግጥምን ልኬታ የግጥምን ምጣኔ ከወቁ ጠንቅቆ ያወቀ ገጣሚነቱ ማስረገጥ ይቻላል በደንብ አሉ። በእርግጥ አዶኒስ ብዙ የንባብ ልምድ ታላቅ የደራሲነት ጸጋ የተቀባ የታላቅ ተሰጥኦ ባለቤት የሆነ ድንቅ ገጣሚነቱ የሚያረጋግጥ ሌላ ግጥም አሁንም በወሰን ሰገድ በኩል አግኝቼ ነበር። ፌስቡክ ላይ ለቆታል። በተለይ የወዳጁን የአዋቂውን ሰዓሊና ተርጓሚ የመስፍን ሀብተማርያም ሲያርፍ ደሱ የገጠማት ይሁና የምትል ግጥሙን እዛ ላይ ስታየው አንድ ነገር አረጋገጥኩ። በቃ ያልታተሙ ያላየናቸው ስራዎች የአዶኒስ ምርጥ የገጠም ስራዎች ግጥም ስራዎች እንዳሉት እኔ እርግጥ አላቅም፣ ቀርቤ አላቅም። ያወቅኳቸው እነዚህ ገጠሞች ነው፣ ግን 100% ውስጤ ይነግረኛል ምርጥ ስራዎች አሉ። ያልተሰበሰቡ ድንገትም ተዝረክከው በወረቀት ላይ ብቻ የጠሩ ስራዎች አሉትና ይሄንን እነዛ ግጥሞቹን ታት መቆየት እንፈልጋለን። ታት እኔ እነዚህ ግጥሞቹን ካየሁ በኋላ ወደዛ ላይ ሌሎች ያላየናቸው ግጥሞች ወይም በመጽሐፍ መልክ ይዞልን ያልመጣናቸው ግጥሞች ናፍቅ ያለው እንደሚኖሩ እርግጠኛ ነኝ። ዝም ብሎ አይመጣም፣ ዝም ብሎ አይደልባ እነዚህ ግጥሞቹ። ስለዚህ የአዶኒስ
ለቋንቋው ባህሪ ከቋንቋው ጋር መተዋወቅ ጋር የሚገረ ነገር አለ። ስለዚህ እንደየቋንቋው ይለያያል ማለት ነው። ይግድ ምንም እንደሚያደንቀው በየቋንቋው መለኪያው ነው ማለት ነው። ምን የአማርኛ ገጣሚ ነው ምንድነው? ከአማርኛ ያገጣጠም ዘልማድ ያገጣጠም ባህሪ ያለው ኤትሬን የተለመደው ያገጣጠም ሁኔታ ልማድ ቱፊት ያንን አርቅቀን አጥንተን በደንብ የምናውቁ ሲሆንና ያንን ጋር ከዛ ጋር እያወዳደርን ነው ማለት ነው። ይህን ነገር የምናረጋግጠው እና የዘፈን ግጥሞቹ የአዶኒስ የዘፈን ግጥሞች አንድ ነገር አስታወሱ። ምታቸውን እንዳልኳችሁ የቋንቋውን የአገጣጠም ለዛ ምጣኔ ባህል አገጣጠም ደረጃ ጠንቅቆ የሚያውቅ ነው። ምንድነው ለቋንቋው የተሰጠ ነው። ምንድነው ግጥሞቹን ስታያቸው ናቸው። ተስፋ የሚለው ግጥም ውስጥ እስኪ ልንገራችሁና እንዴት ምት ምጣኔ ዜማ በዘፈን ውስጥ ሳይሆን በግጥም ውስጥ እንዴት አርፉ በብልሃት አርክቴክት ነው ሰውየው። ቃላትን እንዴት አድርጎ የቀለም ምጣኔ እንዴት አድርጎ ሰድሮ እንዴት ህይወት እስትንፋስ እፍ ማለት የሚችል ምርጥ ገጣሚነቱን እስኪ እንደዚህ ልዩ ነው። ቅዱስ ያሬድ ባህር ብትል ልብ ያለውን ልብ ብትል ስድስት ጊዜ በወደቀ ሰባተኛው አይታወቅም። መቼም ላይሆን ጠውሟል ብለህ መቼም ላይ ከሽፏል ብለህ ተስፋ ማድረግ ያቆም ግለት ያን ጊዜ ነው ሞትክ ማለት። ቅዱስ ያሬድ ባህር ትል ልብ ያለውን ልብ ብትል ስድስት ጊዜ ቢወድቅም ሰባተኛው አይታወቅም። ምርጥ የቤት አመታት ለሰው ይሄ አይነት የዘፈን ግጥሞች የጥላሁን ገሰሰ የህይወት ታሪክና ሚስጥር በሚለው ዘካሪያ መሐመድ በጥላሁን የህይወት ታሪክ ላይ የጻፈው መጽሐፍ ላይ ነው። በነገራችን ላይ በአጋጣሚ ተጠቅሞ በጣም በእውቀት የተጻፈ የሚያስገርም እንዴት ጊዜ ተከፍሎ ለአንድ ነገር ለአንድ በፍቅር ሲሰራ እንዴት መሰራት እንዳለበት በተለይ መጽሐፍ ዳሸን ሀገር ላይ እየፈላ ባለበት ሂደት የዛ መጽሐፍ የሚገርም ነገር አለ እና እግረ መንገዴ መመስከር ስለፈለጉ ነው። እና በሱ መጽሐፍ ላይ አንድ የሚነግረን አለ የጋሽ ጥላሁን ዘፈን ላይ መሳፍን ይስቃል እጄ ተቻረፈ ልቤን ነው በጣም እጅግ አኮረፈ ልቤ ነው በጣም እጅግ ያኮረፈ ይላል። መሳፍን ይስቃል እጄ መች አረፈ ልቤ ነው በጣም እጅግ አኮረፈ ረፈ አረፈ የምቱ የቤት አመታት ጥብቀቱ እዩት፣ ዜማውን እዩት። ይሄ ዘፈን ይሄንን ግጥም የእንደዚህ አይነት አገጣጠም በ1950ዎቹ አካባቢ ላይ በተለይም አሁን ይህን ግጥም የጻፈለት ሰይፉ ኃይለማርያም የሚባሉ ለጥላሁን የሰጡት የግጥሙ ደራሲ ሰውዬ ናቸው እና እኚህ ሰው የሁለተኛው ትውልድ የሚባለው በሙዚቃ በማነው በክቡር ዘበኛ ሙዚቃና የቲያትር ክበብ ውስጥ የሁለተኛው ትውልድ የመጀመሪያው ትውልድ የሚባሉት አሉ። የእኔ ሞኬ ምና ገዛ ደስታ ምናምን የሚባሉ ገጣሚዎች የነበሩበት ከዛ የሁለተኛው ትውልድ ውስጥ ያሉ ሰይፉ ኃይለማርያም የሚባሉ ገጣሚ ናቸው የሰጡት። በዛ ዘመን ላይ ከፍ ያሉ የድሮቹ ዘፈኖች የምንወዱበት ምክንያትም የግጥማቸው አቅም የአማርኛ የአገጣጠም ደረጃ ከፍታ የጠበቀ ስለነበረ ጭምር ነው ግጥሞቻቸው እና ቅድም ያነሳሁላችሁ መሳፍን ይስቃል እጄ መች አረፈ ልቤን ነው በጣም እጅግ አኮረፈ። ቅዱስ ያሬድ ባህር ትል ልብ ያለው ልብ ብትል ስድስት ጊዜ ቢወድቅም ሰባተኛው አይታወቅም። እልክ በዚህ አይነት ደረጃ ላይ ነው ያገጣጠም ስልቱ ስንመለከት አዶኒስ የአማርኛ ቋንቋ ያገጣጠም ስርዓት ዘልማድ
ጥንቅቅ አድርጎ ያወቀ ለገጣሚነትም የተሰጠ ባለጸጋ እንደነበር እርግጠኛውን መመስከር እንችላለን። እርግጠኛውን መናገር ይችላል። እኔ ባለኝ አቅም ባለኝ የስነ ጽሁፍ ጌታ ባለኝ የስነ ጽሁፍ ገጠመኝ እውቀት አዶኒስ አድነው ወንድረድ ምርጥ ገጣሚ ምርጥ የአማርኛ ገጣሚ እንግዲህ የሌሎችም ስራዎች በሌሎች ባለሙያዎች በደንብ ስለሚነገሩ እኔ ባየዋት በእነዚህ ዘርፎች ላይ ኃላፊነት መውሰድ አለብኝ። ያው ለድፍረቴ ከይቅርታ ጋር እኔ አቅም ልክ በእኔ ያረዳድ ልክ የአማርኛን ግጥም ለመረዳት መሞከሩት ልክ ባገኘሁትም የሙያ የወረቀት ልክ በሉት እንግዲህ ያው ሊደመርና አንድ ነገር ብቻ ተናግሬ መውረድ ይፈልጋል። በእርግጥም አዶኒስ የሚገጥሙበትን ቋንቋ አማርኛን ማለት ነው ጠንቅቆ የተረዳ የስንኞቹን የምት ማለትም የቤት አመታት የድምፅ የልኬታ ጣቦ የተገነዘበ ምርጥ ገጣሚ ነው። ምርጥ ገጣሚ ነው እና ምርጥ ስራዎች እንዳሉት ተስፋ አደርጋለሁ እና እነዛን ስራዎች ይታተሙ ኃላፊነቱን ሁላችንም ውስጥ ያለው በተለይ ታላቁ ደራሲና የጸሐፊ ተውኔት ወንድሙ የመንፈስም የስጋም የመንፈስም ጥበቱ አሁንም አይተናል ከዚህ በፊትም እና ኃይሉ ይህንን አደራ ጂምፓልፍ ቦርድ ደስ ይለኛል። ምርጥ ግጥሞች እንዳሉት እርግጠኛ ነኝ። እርግጠኛ ነኝ አዶኒስ በሚቀመጥባቸው አካባቢዎች በስርቻው ውስጥ የወደቁ ወረቀቶች የሌሎቹ ጉዳዮች እንፈትሻቸው። እርግጠኛ ነኝ አዶኒስ ምርጥ የአማርኛ ገጣሚ ነው። አመሰግናለሁ።